ماشي لجون يقطع ولاج بوليس اج ودكا لجون يقطع ولاج بوليس اج ودكاو انديت نو ولاجن بوليس اج يتالو قطعت مندنو يا عندي ايتيوبياوي تاريك بس 3 دي فيلم تسرى تاريكوا بس 3 دي فيلم يتسرى لات ايتيوبياويت ማነች የ3 ዲ ፊልሙስ መቼ ይወጣል? እሺ አንድ ተዋቂ ተዋናይ ከፍተኛ ገንዘብ ተከፈለው ከፍተኛ ገንዘብ የተከፈለው ተዋናይ ማን ነው? ተዋናዩ የተከፈለው ከፍተኛ ገንዘብስ ምን ያህል ነው? ተዋናዩ ብዙ ገንዘብ የተከፈለው ስለምንድን ነው? እሺ ይተነተናል ማለት ነው። ሙስታዋቂ ኢትዮፒካሌን የወሬው ንጉስም ገብቷል። ዮኒ አለም ፓወርህ ለማየት ጥሪ አስተላልፈልህ ነበር። ብራን የሚል ኮካ አስመጣብየ ነበር ግን ምንም እንደሌለኝ ያው እንግዲህ ተረጋግጠ ሰው ከአገር ያስወጣል አንተ ጭራሽ የተመረተ ኮካ ታስመጣል እኔ ያለኝም አላልኩም በጀመረው ግዛቸው የሚል አለ ግዛቸው እኔ አላየሁም ግዛቸውን አላየሁም ትልልቆቹ እነዚህ ሽርሽሩ ላይ ዘላይ እንፈልገው ዘላይ ነው ድሮላ ነው የትንንሾቹ ላይ አለ እኔ ያለ እሺ ስለዚህ እንኳን ደህና መጣ ግዛቸው በነገር እንኳን ደህና ቆያችሁ ያው የታወቀ ነው አዎ ዩኒካ ለነገር አለ በጣም አሪፍ ስለዚህ ከየትኛው ነው የምትጀምረው ግዛቸው በሀገራችን ላይ ከሚታዩት የልማት ስራዎች በከፍተኛ ሁኔታ እየሰሩ ከሚገኙ የውጭ ሀገር ዜጎች መካከል የቻይና ዜጎች ይጠቀሳሉ እነዚህ ትላልቅ የልማት ላይ የምናያቸው የቻይና ዜጎችን ሰሞኑን በእስር ቤትና በፍርድ ቤት ላይ ተመልክተናቸዋል እነዚህ በእስር ቤትና በፍርድ ቤት የተመለከትናቸው የቻይና ዜጎች 13 ያሉ ጉዳያቸው ምንድነው ስንልም ጠይቀናል እነዚህ 13 የቻይና ያሉ ዜጎች ቦሌ ምድብ ሁለተኛ ወንጀል ችሎትም ቀርበው ጉዳያቸው ሲታይ ነበር እነዚህ ቻይናዎችን ለእስር የዳረጋቸው ምክንያት ደግሞ ከህግ በተጻራሪ በሆነ መንገድ አለቃቸውን ሊያግቱ ስለቻሉ ነው ተብለናል አለቃቸውን ሊያግቱ የቻሉበት ምክንያት ደግሞ ከሚሰሩበት ድርጅት ዘው አንድ ላይ ከሚሰሩበት ድርጅት በነገራችን ላይ እነዚህ ቻይናዎች የኤሌክትሪክ መስመር መዘርጋት ባለሙያዎች ናቸው ከስራ ይቀነሳሉ ከስራ በመቀነሳቸው ምክንያት መቀነሳችን አግባብ አይደለም ሲሉ አጉረመረሙና ታህሳስ 24 ቀን በጠዋት 2 ሰዓት አካባቢ ቦሌ ክፍለ ከተማ ክልል ወረዳ 1 ልዩ ቦታው ቦሌ ሚካኤል እየተባለ በሚጠራው ሰፈር ውስጥ ሚስተር ዞንግ ዋን ፎንግ የተባለ አለቃቸውን ያግቱታል መኖሪያ ቤት ውስጥ ከሁለት ሰዓት እስከ 9 ሰዓት ድረስ አግተውም ገንዘብ ካላመጣ አትወጣም አትንቀሳቀስም ሲሉ አድርገዋል ይሄን ማድረግ ብቻ አልተውም በማድረግ ብቻ አልተውም አራቱ ከ13ቱ አራቱ ይሄን አለቃቸውን የተለያየ ቦታ በመምታት ህመም እንዲሰማው በማድረግ ቀላል አካል ጉዳት ያድርሰውበታል በመሆኑም በዚህ ክስ ተከሰው ፍርድ ቤት ሊቀርቡ እንደቻሉ የክስ ቻርጃቸው ያሳያል ክሱን የተመለከተው ፍርድ ቤትም የያንዳንዳቸውን አለቃቸውን በመደብደብ ጉዳት ያደረሱትን አራቱን በ3000 ብር ዋስ እንዲለቀቁ ያ በ5000 ብር ዋስ እንዲለቀቁ የተቀሩትን ደግሞ በ3000 ብር ዋስ እንዲለቀቁ አድርጎ ለየካቲት 19 ቀን የምስክሮችን ቃል ለመስማት ተለዋጭ ቀጠሮ ይዟል እናመሰግናለን ጂኖዋ እሺ ወደ በዛ ወደ ሌላኛው የመጀመሪያ ወሬ ታልፋለ በጣም አሪፍ ልጅን ወደ ቀጣ ወላጅ ስናልፍ እንደሚታወቀው ወላጆችና አሳዳጊዎች ልጆቻቸውን ይቀጣሉ ይቆጣጣራሉ ይሄንን የሚያደርጉት ደግሞ ልጆቻቸው በተሻለ መንገድ እንዲያድጉ አልባሌ ቦታ እንዳይውሉ ወደዛ እንዳያመሩ በማሰብ ነው ይህ የቅጣትና የቁጥጥር ዘዴያቸው አንዳንዴ ወደ ከፋ መንገድ ሲያመራ እየተመለከትን ነው ዛሬም የምናወራው ወሬ ለዚህ አባባል ወይ ለዚህ ነገር ምሳሌ የሚሆን ነው አግኝተናል ማስረጃ የሚሆን ነገሩ የሆነው አዲስ አበባ ከተማ ውስጥ አዲስ ከተማ ክፍለ ከተማ ወረዳ 5 ልዩ ቦታው ራስ ኃይሉ ተብሎ በሚጠራው ሰፈር ነው እዚህ ሰፈር ላይ ነዋሪ የሆኑ ቤተሰቦች አሉ እነዚህ ቤተሰቦች ውስጥ የነበረች ቤት ሰራተኛቸው አንዲት ልጅን ከዛሬ 15 አመት በፊት ትገላገላለች ትወልዳለች እናም ልጇን በማሳደግ ላይ ያለች ልጇ አንድ አመት ሲሞላት እናት ህይወቷ አልፏል
يزاج عند مسلجوان تلاهيو تعلفون جن أسد داريو تروا إني أنا أسد جوالن دل جاتشن الناس تمرالن يلونا ما صدق ما استمر يجمرالو سيد لجنات برا كراشلي بيسو لجون لجتوان دل جاتشو أدركو يتنكوا كابو سأسد جو يالبسو سيانورو ياستمرو سياقويات أسرع مستني عمت وعلي ست درس بتمرتو أدركمو زت إني أكفل تدرس عليك رامستك أن ولد سبعة تامت مرت جن بزيج لجنا باسد دجوالي يالتاسب دوب داية يجد مال ليج نشت لي باسا داقيوا ما تالي قطة يجد مالتا زيها كبابي بكاس كمكينا برا ما اني انا سوسيل اسا داقيوا ولا جا اسا داقيا باتوا تياكي اكربال على يهم ستل ملاش ستالج اي انشي نشو سر شولو اسا داقيا بات قطة وني كتلال كا قطة الفوم ودا كتاس دول لا مرال يكتاس دول لاو با تفي ممتات يهوننا بتفي مراتال لجم بامتو بدرس بات بامتو مكنيات تالك سنة تتنيا لتشلال قدرون يازو يادي سابا بوليس كوميش تاني تاقن تواتلي ينا نكتو لجيتن لمكسكس عصاد داقوا بات ودتنيا تبسيهيد بهيوت على جنياتم هيوت والفا بازيه مكنيات عصاد داقوا بات بدرقيتو بتعمي تساتنا سياياتم لسووش نقروم ستتايم هيوت سوا انلبرم بكتا ما تالين دزياد جينا برت واسلي سكاسكسات يوتو الالف تشلو على صدقي لي جبلو باكابو دمي جيني بوليس تابيا جون سوتوال بلوال ورونا درسون بوليسوت يا تاداجيوا موت بدرسبات يا ولاجا صدقيوا مت يهون ويلس بالي لا نغري ميلون بوليس ياطرا اندهولنا ياسكريم مرمرا وتيتون يتبقى اندهونا جلصولنا يهون انجي اسداي ولاج اباطوا صدقي اباطوا بزي مكنيات ببوليس قططر سر ولو مرمرا ايتدرجبت اندهونا بوليس جمرو جلصولنا اساسنا عند غزوف كوبانيا افريكا مرط ديجوچن زرزر يف ادرجا يا اند ايتوبيا اسم تكاتوال كمرط افريكا ديجوچ است يتكاتتو ايتوبياوي مان نو يهنن ወሬ እንዲነግረን ውስጥ ዋቂውን ሳይሆን ለዲጂዎች ቅርበት አለኝ አሚላው እንግዳ ስለሆን ከላችሁ ነው ሰጣችሁኝ እሺ ፕሬስቲን ጋር ስለዚህ ይሄንን ወሬ ለማውራት እድል ስላገኘው ታላቅ ኩራትና ደስታ ይሰማኛል መግቢያውን ተተሶሎ ወደ ጉዳዩ እንደምትለ ማውቄ ነው እሺ ለማንኛውም ይሄ ግዙፉ ያልከው ተቋም ስታስተውቅ ቢቢሲ ነው ቢቢሲ አፍሪካ ውስጥ የተኛቹ ዘፈኖች ናቸው በአሁን ሰዓት በጣም እየተደመጡ ያሉት እሺ ክለቦች የተኛቹ ናቸው ምርጦች ቶፕ የሚባሉ ምርጥ የሚባሉ ዲጂዎች እንደማናቸው የሚል ጥናት ነው ያደረገው እሺ አፍሪካ ያው ወጣት ሀገር ነች ከሁሉም ሀገሮች ስለዚህ ከፍተኛ የሙዚቃ ድምጽ ይሰማባታል ዳንስ ይሽከሽክባታል እንዲያውም አንዳንድ ሀገሮች ላይ ከሰኞ እስከ እሁድ ክለቦች ክፍት ናቸው ይሄ አፍሪካ ላይ የተሚያረጋት ነው በሙዚቃና በዳንስ እና ለዛም ነው ይመስለኛል ቢቢሲም ይሄንን ጥናት አፍሪካ ላይ ማድረግ የፈለገው ስለዚህ ሌሎች ሀገሮችን ተዋቸውና ወደ ሀገራችን እንምጣ ከሀገራችን ምርጥ ዲጄ ማን ነው በአሁን ሰዓት በጣም እየተሰማ ያለው ሙዚቃስ የተኛው ነው እንደ ቢቢሲ ጥናት ማለት ነው በአሁን ሰዓት ሀገራችን ውስጥ ምርጥ ያላት ዲጄ የሚ ነች ዲጄ የሚ እሷ ለቢቢሲ እንደገለጸችው ማለት ነው ኢትዮጵያ ውስጥ የመጀመሪያዋ ሴት ዲጄ ነች እና እስካሁን ድረስ ሰዎች ይደነግጣሉ ትላለች እንዴ ሴት ዲጄ አለ እንዴ ይያሉ ማለት ነው በሷ እምነት እስካሁን ድረስ ብቸኛዋ ክለብ ውስጥ የምትጫወት ሴት ዲጄ ነች ሬዲዮ ላይ እንዳሉ ገልጻለች ሴቶች እኛም እንሰማለን ግን ክለብ ውስጥ ያለች ብቸኛዋ ሴት እንደሆነችም ራስዋ ገልጻለች ለቢቢሲ ስለዚህ በአሁን ሰዓት ቢቢሲ ምርጥ ዲጄ ብሎ በዚህ ዝርዝር ውስጥ ያሰፈራት ዲጄ የሚ ነች ዲጄ የሚ ከምትጫወታቸው ዘፈኖች መሐከል ቁጥር 1 ደረጃ የተሰጠው ደግሞ 70 ደረጃ የቴዲ አፍሮ ነው ስለዚህ እንኳን ደስ አለሽ እንላታለና ዲጄ የሚ አዎ ገና ሶስት ወሬዎች ይቀሩናል ስለ 8100 ኤ እናነሳለን በዘፈን ነው ስለምን ጀምረው አዎ እንደም ጥሩ ሞክረዋል ብሬ ስለዋል ይከብዳል 0 ግን እኮ ካልዷ ነው ልጃት ነበር አንገቴን ብሎ አስቀመጠው ማምከን እኮ ነው እኮ የራሱ ቀልድ ይዘህ አይደል የማምከን ሚኒስተር አዎ አምካይ ነው እንግዲህ ምን ላድርግ አንተ ጦርነት የምትወል ፈንጂ አምካይ ነበር የምትሆነው አንተ ነው ያመከናል ብለናል እኔ እንግዲህ በኢሉንታ ለስክ ይከብደኛል አቀራረበ ጠቀልዶ አሁን በፍልፍሉ አሪፍ ሊሆን ይችላል አይ ሰው ለምን ነው በቃ አንተ እንዲሳቅልት ፈልጋለህ ግን ሰው ያስቡናል አይደል
I'm going to go to the house. ايش يهون ما يمثل نجر نو يهون يا عندي توبيه تاريخ